يعلم ولو من نجاجر يا يهونا نو هني أو دعمه وني أسكت رسا قدي أكتوبر 7 إنجدي مالت يزاري كزاري زي ستوديو كجبان بعد كهاسوس كم بفيت يجمعرا بفرنجو شو أكوداتر هي إسرائيل النا يا حماس جت قدي سنو من نجاجروا كسبة في تنقديك أدمو يوكرين النارشة منم بتأم تكسد النتشونو سوسي كباب بلاو ينبرة وكتاوي قدينو السور لوسكي الرسايا درقانو عند أوروبا ينو قطاتر كزاري حياسوس كم بفيت حماس بسبات دكيك أو تشوست سبات تشي روكيت توچن ود اسرائيل عسون شفو ينبرة بتكيزي دنقتن يا وررة بتأم እስራኤላውያንን ብቻ ሳይሆን ዓለምን ያስገረመ በስለላ መረቧ በጣም የተነገረላት እስራኤል ደከመች በቃ የተባለበት ሞሳድ ራሱ ያልደረሰበት ትልቅ ጥቃት ድንገተኛ ጥቃት የተፈጸመበት ጊዜ ነው እንግዲህ ከዚህ ጋር ተያይዞ በጣም ከፍተኛ መግለጫው ሲወጡ ነበር በዛን ጊዜ አንዳንድ ቁጥሮች ወጥተው ነበር ምንድነው ولمتو ሰዎችን አግቷል ሐማስ በዛን ቀን በርግጥ አሁን በቅርቡ አራት ሰዎች ተለቀዋል ከነዛ መሃል እየተባለ ነው እንግዲህ 196 ሰዎች እስካሁን እዚ ስቱዲዮስ ከገባንበት ጊዜ ድረስ 196 እስራኤላውያን በሐማስ እገታ ስር አሉ ማለት ነው እንዳጠቃላይ እንግዲህ እስካሁን ከእስራኤል ወገን የሞቱት 1400 እንደደረሰ ቁጥራቸው ይነገራል 260 በመጀመሪያው ቀን የዛሬ 23 ቀን በተወነጨፉ ሮኬቶችና ድንገት በተደረገ ወረራ በአንድ የሙዚቃ ኮንሰርት ላይ የነበሩ ሲዝናኑ የነበሩ 260 እስራኤላውያን ወዲያው ህይወታቸው አልፏል ከዛ በኋላ ደግሞ 310 ወታደሮች እስራኤል 310 ወታደሮች እንደገና በሐማስ ህይወታቸው እንዳለፈ ተነግሯል እነዚህ ሲደመሩ እንግዲህ ወደ 1400 ይሆናሉ ከታገቱት አሁን ከ196ቱ ውጪ ከዛ ውጪ እንግዲህ በፍልስጤም ወገን እስራኤል ወዲያው ነው ከፍተኛ ምላሽ ወይም አጻፋይ ምላሽ መስጠት የጀመረችው እስካሁን 8005 ፍልስጤማውያን ህይወታቸው እንዳለፈ 20000 ክፉኛ እንደቆሰሉና በየሆስፒታሉ እና በሌሎች ቦታዎች እንደሚገኙ ነው እንግዲህ የተነገረ ያለው ያንን ስናይ ከሁለቱም ወገን ሲቪሎች የሞቱበት ነው የሚበዛው እስራኤል 310 ወታደሮች ናቸው የሞቱበት ከዛ ውጪ የቀሪው በሙሉ የታገተውም የሞተውም ሲቪልስብ ነው እንደውም አሁን የወቅቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምንድነው ያሉት ወደ ሁለተኛው ደረጃ መልሶ ማጥቃት እየገባን ነው መጀመሪያ ለሐማስ መልስ የሰጠነው በአየር ነበር በአየር ወታደራዊ ማዕከላቱን አዳክመናል አሁን ደግሞ በመድር የኢንፋንትሪ ታንከኛና እግረኛ እናስገባለን ብለው አሁን ጋዛ ተከባለች የእስራኤል ጦር በታንክና በእግረኛ ወደ ጋዛ ፍልስጤሞች ወደ ሰፈሩበት ዘልቆ እየገባ እንደሆነ ነው እንግዲህ ምናየው አሁን እዚህ ጋር سنነጋገር ቁጥሩ በየቀኑ ይጨምራል በጣም ቴንታቲቭ ነው ምክንያቱም ጦርነቱም ስለቀጠለ እለሁም ስለለ ያንን ነው ምናየው ምንድነው አሁን እስራኤል ራስዋን አይሁዳዊት የሆነች ዲሞክራቲክ ሀገር ብላ አውጃለች ሐማስ ደግሞ እንግዲህ እስራኤል የምትባል ሀገር አይሁዳዊት ሀገር ከካርታ ላይ ፈቄ እስላሚክ ስቴት ወይም ደግሞ እስላማዊ መንግስት መሰረታለው አሁን ፍልስጤም ባለችበትና እስራኤል በያዘችው ይዞታ ላይ እስላማዊ መንግስት መሰረታለው ብሎ ነው የሚታገለው አሁን እንግዲህ ሐማስ በሰባት ደቂቃዎች ውስጥ ብቻ 7000 ሮኬቶችን ማለት በእያንዳንዱ ደቂቃ 1000 ሮኬት ያስወነጭፍ ነበር ማለት ነው የእስራኤል አክሻፊ ሚሳኤሎች ክሩዞቹ ከብዛቱ የተነሳ የትኛውን አምክነው የትኛውን መተው እስከሚያደግት ድረስ እንደዛ ይበቃው ከበስተጀርባ ሌላ ምራዳው በዚህ ሚሊታሪ ዋይዝ በከውትድርና ረገድ የሚያስተጠቀው አንድ የጀርባ አጥንት አለው ብለው ነው ምራባውያንም ሆኑ እስራኤልም የተነተኑት እሷም ኢራን ናት ይላሉ ኢራን በአልጄሪያ ውስጥ በሱዳን ውስጥ በግብጽ ውስጥ በተባበሩት አረብ ኤምሬቶች ውስጥ የተለያዩ ካምፓኒዎች አሏትና ከነዛ ካምፓኒዎች የምታገኘውን ገንዘብ
በተወሰነ መልክ በፐርሰንት ለዚህ ቡድን መድባለሽ ነው የሚሉትና ምራባውያንም እስራኤልም እንደዛ ይከሷታል ኢራንን በተለይ ከ1997 ጀምሮ በፈረንጆቹ የዘመና ቀመር የአሜሪካ ስቴት ዲፓርትመንትና ምራባውያን ሐማስን እንዳሸባሪ ፈረጃውት በዛ መልክ እንዲታይ ብዙ ማቀቦች የተጣሉበት ድርጅት ነው። ኢራን ደግሞ ታግዘዋለች። ስለዚህ አሁን ምንድነው እየተባለ ያለው የፖለቲካ ተንታኞች አሁን የመካከለኛው ምስራቅ የፖለቲካ ተንታኞች እንደሚናገሩት መካከለኛው ምስራቅ ውስጥ በእስራኤልና በሐማስ መካከለ ያለው ጦርነት የውክልና ጦርነት ነው። ፕሮክሲ ዎር ነው። አሜሪካና ኢራን የተፋጠጡበት ምራባውያንና ኢራን የተፋጠጡበት ነው ይላሉ። አንዳንዶች ሲለጠጡት ደግሞ ከኢራን በስተጀርባ ሰሜን ኮሪያንም ሩሲያንም አልፎ በርቀት ቻይናንም ያሰልፋሉ እና ይሄ የዓለም ወታደራዊ አሰላለፍ ሁለት ሚሊታሪ ብሎኮች እንዳሉ የሚታይበት አይነት ነው። እንግዲህ እንቀጥላለን። አንተም ተጨማሪ አርግና ማኒ መልካም እንግዲህ እስራኤል ለብዙ ለተለልቀ ሀገራት ለአሜሪካ ጭምር የውትድርና መሳሪያዎችን የስለላ መሳሪያዎችን እንደምታቀርብ በውትድርና ጥንቁቅነቷ ብዙ የተመሰከረላት ሀገር ነች እና እንዴት ነው ወደዚህ የተገባው የሚል ሐሳብ ሲነሳ የአማስ ወታደሮች በሮኬት በሚደበደብበት ሰዓት እስራኤል ያንን እንደ ሽፋን በመውሰድ በፓራሹት ገብቷል የሚል አንዳንድ መረጃዎች ወጥተው ነበር። እስራኤል ደግሞ የለፕሮፓጋንዳ የመጣ ሐሳብ ነው እንጂ የለም ብላ ነበር። ግን ልክ ተኩሱ በኋላ እስራኤል የሐማስ ታጣቂዎች ወይ ደግሞ የሐማስ ሰዎች እስራኤል ውስጥ እንደገቡ በግልጽ አምና ነበር። የተለያየ አመለካከት አለ። አሁን ለምሳሌ ዛሬ ባነበብኩት መረጃ የቱርክ መሪ የሆኑት ኤርዶሃን እሳቸው ሐማስ የራሱን መሬት ላለማስነካት እየሞከረ ነው፣ ከዛ ውጭ ያለ አሸባሪ ቡድን አይደለም ሲሉ ተደምጠዋል። ብዙ የክርስቲያን ደግሞ ዌብሳይቶች ከእስራኤል ጎን ክርስቲያን መቆም እንዳለበት ይናገራሉ። አንዳንዶቹ ጉዳዩን የእምነት ግጭት ያደርጉታል፣ የቦታ ግጭት ያደርጉታል። እና ብዙ ነው አመለካከቱ ስለዚህ ጦርነት ያለው። እና እንዴት ነው ግን አሁን እንደ ክርስቲያን አሁን ብዙ ጊዜ ከሚዲያ ሰምተን ለሰዎች ነው የምናወራው፣ በንግግራችን በሁኔታችን ይህ ጦርነት ሲነሳ እንዴት ነው አንድ ክርስቲያን ይህን ጦርነት ማየት ያለበት ብለህ ታምናለሽ? አዎ ጥሩ ነው። እንግዲህ እሱንም አብረን አያይዘን እናያለን። ምንድን ነው ከዚያ በፊት ሐማስ ድንገተኛ ጥቃቱን ለመሰንዘር ምን እንዳነሳሳው የሰጠው ትንታኔ አለ። ያንን ጥቃት ጀስቲፋይ ለማድረግ ፍትሃዊ ነኝ ለማለት አንደኛ እስራኤል ይሄ ምንድን ነው አላቅሳ መስጊድ የሚባል አለ፣ የአላቅሳን መስጊድ አርክሰውብናል፣ ለእኛ የተከበረ የጸሎት ስፍራ ነው ይላሉ። አዎ እና ያን የአላቅሳ መስጊድ አርክሰውብናል ነው የሚሉት። እንግዲህ ከእንጨት የተሰራ በጣም ጥንታዊ የሆነ በአንድ ጊዜ 3000 ሰዎችን ለጸሎት ሊያስተናግድ የሚችል ለእኛ ታሪካዊ ስፍራችን ነው፣ መንፈሳዊም ስፍራችን ነው። ያንን እስራኤላውያን እንደ ልብ ተገቢውን ክብር አልሰጡትም የሚል አንድ ነገር አለ። እና ሌላኛው ደግሞ የጋዛ ሰርጥን በመዝጋት ወደ ጋዛ ፍልስጤማውያን ወደሚኖሩበት የጋዛ ምድር የተለያዩ ሰብአዊ ነገሮች እንዳይገቡ፣ የምግብ ቁሳቁሶች እንዳይገቡ፣ ለማህበረሰቡ የሚያስፈልጉ መሰረታዊ አቅርቦቶች እንዳይገቡ እስራኤል ያላትን አቅም በመጠቀም ላይ ትገኛለች። ሶ ፍልስጤማውያን እየተራቡብን ነው። እስራኤል መንገድ ዘግታለች፣ ጋዛን ከዓለም ነጥላለች። ይህን ደግሞ የምታደርገው በጋዛ ውስጥ የምትፈጽመው ወንጀል ለዓለም እንዳይደርስ ጋዛን ደሴት አድርጋ ቆርጣ ለማስቀረት ነው የሚል ነው ሁለተኛው። እንግዲህ ሌላው ወደ ጋዛ አስገብታ የራሷን ዜጎች እያሰፈረችብን ነው። ይሄ የእኛ ግዛት ነው፣ እስራኤል ግን ዜጎቿን አምጥታ እያሰፈረችብን ነው የሚል ደግሞ ሌላ እንትን አለ። ማስፈር ብቻ አይደለም፣ የሰፈሩት እስራኤላውያን በእኛ ግዛት ውስጥ ግንባታ እያካሄደች ቤት እየሰራች ግቡ ያለቻቸው ዜጎቿ በደል እየፈጸሙብን ነው። እንዘረፋለን፣ ሰብአዊ ውርደት ያደርሱብናል፣ እንሰደባለን፣ እንደበደባለን የሚል አይነት ክሶች አሉ። እንግዲህ ይሄ ከሐማስ በኩል የተሰጠ ጥቃቱን ፍትሃዊ ነው ለማለት ሐማስ ያስቀመጣቸው ጉዳዮች ናቸው። እና ወደ ሌላው እንግዲህ በምንሄድበት ጊዜ ምንድን ነው ከታሪክ አንጻር አሁን እስራኤል በስድስት ቀኑ ጦርነት በ1967 ባደረገችው ጦርነት ድል አድርጋ ምስራቃዊ ኢየሩሳሌምን ከተቆጣጠረች ወዲህ ይሄ የአላቅሳ መስጊድን
በውክልና ሌሎች እንዲያስተዳድሩ ያረጋግጭበት ሰፊ የታሪክ ትንታኔ አለ። መገኛውም በዚህ በጥንታዊው የኢየሩሳሌም ክፍል ኦልድ ሲቲ ኦፍ ኢየሩሳሌም የሚሉት እዛ ውስጥ እንደሆነ ነው። እንግዲህ ትልቁ የግጭታቸው መንስኤ ይሄ ነው። ወደ አሁን ለምንድን ነው ይሄን ሁሉ የምናወራው? እኛውን የምራባውያንና የምስራቁን ዓለም ፍጥጫ ያለውን ጂኦፖለቲክስ ምናምን ለማስረዳት አይደለም። አንደኛ ክርስቲያን ሲጸልይ ስለሚጸልይበት ጉዳይ በቂ ግንዛቤ ያስፈልጋል። ስለሚጸልይበት ጉዳይ ስንጸልይ ሁላችንም ምንጸልይበትን ጉዳይ አውቀን መጸለይ ያለብን። ባለማችን ላይ ይሄ እየተካሄደ ያለ እውነት ነው። እውነት ነው አንተ እንዳልከው እንግዲህ እንደ ቤተክርስቲያን አንዳንድ የምራባውያን ሚዲያዎችም የጻፉት የምስራቃውያን ሚዲያ ሰዎች የጻፉት ነገር ለማየት ሞክር ያለው መዝሙር 122 ቁጥር 6 ላይ ለኢየሩሳሌም ሰላም ጸልዩ ለኢየሩሳሌም ሰላም ለምኑ ሚል ቃል አለና ክርስቲያኖች በሙሉ ለኢየሩሳሌም ለእስራኤል ለህዝቡ መጸለይ ያለበት ይሄ የኪዳኑ ህዝብ ነው። የኪዳኑ ህዝብ የእግዚአብሔር ወገን ነው። በስጋ ከክርስቶስ ጋር የሚዛመድ ነው። ካለማመኑ የተነሳ ቢጠፋም ክርስቶስ ለነሱ እስኪድኑ ይጣበቃልና ልንጸልይ ይገባል የሚል የነገረ መለኮት አመለካከታል። ትክክል ነው። መጽሐፍ ቅዱሳዊ ነው። ግን ከዛም ባለፈ ጋዛም ውስጥ የሞቱ ያሉት ሴቶች ናቸው፣ ህፃናት ናቸው። ክርስቶስ የነሱንም መዳን ይፈልጋል። ስለዚህ ሰፋ አድርገን ለእስራኤልም ሰላም ለእስራኤላውያንም መዳን ለአይሁዳውያንም መዳን ከዛም አልፎ ደግሞ ለመላው ዓለም መጸለይ ያለብን፣ ለዩክሬኖች መጸለይ ያለብን፣ ለሩሲያውያን መጸለይ ያለብን። በተለያዩ አምባገነን መንግስታት ስር ሆነው እየተጨፈለቁ እድሜ ልካቸውን በሰቆቃ ለሚኖሩት ክርስቲያኖች መጸለይ ያለብን፣ በመከራው ስላሉ ሙስሊሞችም መጸለይ ያለብን። ምክንያቱም ክርስቲያኖች ነን። ክርስቶስ እያንዳንዷን ነፍስ ሞቶላታል፣ ይፈልጋታል። ያመነችውንም ያላመነችውንም ነፍስ በፍቅር ነው የሚመለከተው። ሁሉ ወደ ንሳ ይገቡ ዘንድ ይታገሳልና ለሁሉ መጸለይ ያለብን። የቤተ ክርስቲያን ምላሽ እንግዲህ ለእስራኤልም መጸለይ ነው እንደ መጽሐፍ ቅዱስ ትዛዝ፣ ግን ለመላው ዓለም ሰላም ደግሞ መጸለይ ይገባል ብዬ ነው ማምነው። እሺ፣ በእኔ በኩል ያለው ደግሞ ምን ይባላል? አንድ ሰው ከሞተ ሀዘን ነው፣ ብዙ ሰው ሲሞት ስታቲስቲክስ ነው ይባላል። አንድ ሰው ሞተ ሲባል ሰው አሁን ለምሳሌ በከተማችን ውስጥ ባለፈው ክረምት በነበረ ጎርፍ ኢትዮጵያ ውስጥ የሞቱ ሰዎች ሲነገር እንትን ሰፈር አንድ ሰው ሞተ ሁለት ሰው ሞተ ሲባል ሰው ቁጥሩ ሲያንስ በደንብ ተረጋግተና ሰው ያዝናል ወይ እኔ ቤተሰቡን ምናምን ይላል። ልክ ብዙ ሲሆን ግን ሰው ቁጥር ብቻ ነው ይመስለው። 1400 ሰው ሞቷል ማለት ቀላል ጉዳይ አይደለም። 1.5 ሚሊዮን ህዝብ ጋዛ ውስጥ ተፈናቅሏል ማለት ቀላል ነገር አይደለም። የሳተላይት ቢታይ ምንድነው በሺዎች የሚቆጠሩ ቤቶች ነው የወደሙት። ሰላም ቢሰፍን ሰው ተመልሶ ሄዶ ቤቴ ልግባ ማለት አይችልም። እና ትንሽ እየተፈጠረ ያለውን ጉዳይ በደንብ እንድናውቅ ፈልጋለሁ። ጋዛ ውስጥ ሰዎች በጣም ሞተዋል። አሁን ይህ ጉዳይ በቃ ሰላም ተፈጠረ፣ እርቅ ተፈጠረ፣ ተኩስ ቆመ ቢባል ያልዳነ በጣም ብዙ ቁስል አለ። የሰውነት አካላቸውን ያጡ ሰዎች አሉ። መሞታቸው መኖራቸው ማይታወቁ ሰዎች አሉ። ፍርስራሽ ውስጥ የቀሩ ሰዎች አሉ። ብዙ ጊዜ በሚዲያዎች እንደምናየው ሲፈለግን አይደል የሚባለው ሰው እዛ ውስጥ ሰው ከተገኘ ተብሎ፣ ያ ጉዳይ በጣም ያማል። እንዳይቀል ነው ነገር እየው ቲቪ ላይ ስናየው ወይ ደግሞ እንደ ቁጥር ስናየው ያ እንዳይቀል ብለን ነው። ሌላኛው ጋዛ ውስጥ በጣም ከፍተኛ የሆነ የንጹህ ውሃ እጥረት አለ። ሰዎች ንጹህ ውሃ አይጠጡም፣ በንጹህ ውሃ ምግብ አይሰሩም። ይህ ምን አይነት በጣም ከባድ ነገር እንደሆነ አሁን ለምሳሌ ኢትዮጵያ ውስጥ ባለ አቅርቦት ምክንያት በንጹህ የማይጠቀሙ ኢትዮጵያ ክፍሎች አሉ። ግን ጋዛ በጣም ብድ ነው የተስተካከለ። እንደውም እኛ ከተማ አካባቢ የምንኖረውን አይነት ኑሮ የሚኖሩ አይነት ሰዎች ናቸው። ሙሉ በሙሉ ከዛ ወርደው ነው ወደ ቆሻሻ ውሃ ጥቅም ላይ ወደ መዋል የመጣው። አካባቢያቸውን ያለውን ባህር ለመጠቀም ቢፈልጉም እሱም ደግሞ ጨዋማ ባህር ስሩን ለመጠቀም በጣም ተቸግረዋል። የንጹህ ውሃ እጥረት አለ። አሁን በዚህ ሰዓት ምናልባት ተመልካቾቻችን ሲመለከቱ ውሃ አጠገባቸው እየጠጡ ይሆናል። ጋዛ ውስጥ ያሉ ሰዎች የዚህ ከፍተኛ እጥረት አለባቸው። ሌላኛ በጣም ከፍተኛ የጤና ችግር ይከሰታል ተብሎ ስጋት ላይ ነው ያለው። በዚህ ሰዓት ኮሌራ ከተፈጠረ በአጭር ጊዜ ውስጥ ብዙ ሰዎች ሊሞቱ ይችላሉ። የትንፋሽ በሽታዎች ኮቪድን ጨምሮ እዛ አካባቢ ስጋት ነው ያለው። ሰው በአንድ ቦታ ተፋፍኖ ነው ያለው። ይህ ጉዳይ እኛ ብንኖርበት ብለን እንድናስብ ፈልጋለሁ። የኤሌክትሪክ የለም ከተወሰኑ ሆስፒታሎች ውጭ ከሀገሪቷ ጨለማ ነች። አዲስ አበባ ውስጥ ለ10 ቀን መብራት ጠፋ ሲባል፣ አንድ ሳምንት ጠፋ ሲባል ያለውን ኮምፕሌን እናውቀዋለን።
እዛ ከለ ከቀረው ዓለም ተነጥለው በጨለማ ውስጥ ያሉ ብዙ ሰዎች አሉ፣ በፍርስራሽ ውስጥ ያሉ ሰዎች አሉ። ወደ አንድ አከባቢ እንዲፈልሱ እስራኤል ተናግራ ነበር። ያ እንዲፈልሱ የታዘዘበት ቦታ ጥቃት ይደረሰበት ነው የሚባላል። ስለዚህ አሁን በጋዛ ውስጥ ያለ አንድ ሰው በቀጣይ 5 ደቂቃ ውስጥ ይሞት ይኖር ግጠኝ አይደለም። ለዚህ ካልጸለይ ለምን ጸልያለን? አሁን ብዙ ሰው ስለራሱ የግል ጉዳይ ስለተናንሽ ጉዳዮች ስለልጆቻችን እንደምንጸልየው አሁን በዚህ ሰዓት የሚበላውን የተቸገረ የሚጠጣውን የተቸገረ አለ። በየቀኑ ከመቶዎች በላይ መኪናዎች ብዙ የሰብአዊ እርዳታ ይዘው ሜዳለባቸው እስካሁን የሄዱት 43 ብቻ ናቸው የሚል መረጃ ዛሬ ጧት ወጥቶ ነበር። ይህ እንዴት አይነት ነው? ይህንስ ብራት ለመፈወስ እንዴት ነው? ከኛ ስንት ነገር ይጠበቃል ሚለው እንድናስፈልጋለሁ። ጋዛ ውስጥ ትምህርት የለም። ኦብቪየስሊ ትምህርት እየተማሩ አይደሉም ልጆች። ጋዛ ውስጥ ከግማሽ በመቶ በላይ ያለ ሰው ከ18 ዓመት በታች ነው። ህጻናትና አዳጊ ወጣቶች ናቸው። የስሜት ፈውስ ራሱ ጸሎት ይፈልጋል። ይህ ጉዳይ ቢፈጠር እናቱ በተፈጠረ ሮኬት ጥቃት ሲሞት ያየ ህጻን እንዴት ነው ለእስራኤል ጥሩ አስተሳሰብ ኖሮት የሚቀጥለው? ለትውልድ የሚቀጥል ደግሞ ደም መፋሰስ ከዚህ ሰይጣን ይጀምራል። እና የእስራኤልና የጋዛ ጉዳይ ምንድነው? ከሚዲያ ሰምቶ ለሰው ማውራት ብቻ ሳይሆን ሰው ከእግዚአብሔር ሰምቶ ለእግዚአብሔር ማውራት ያለበት ጉዳይ ነው። ማልቀስ ያለብን ጉዳይ ነው። ብዙ ጊዜ ያው ግጭት ጮክ ሚሉ ኢትዮጵያ ውስጥ ብቻ ሲሆን ይሆናል። ግን ትልቅ እድል ነው ለወንጌል ብዬ አስባለሁ። ሰዎች በተሰበሩበት ሜጃ ባጡበት ሞትን ፊት ለፊት ባዩበት ጊዜ ወንጌልን ለመስማት የበለጠ ልባቸው ይከፈታል። ከድሎት ጊዜ የተሻለ እግዚአብሔር በዚህ አጋጣሚ በጋዛ ላሉ ሰዎች ወንጌል ኢየሱስ ወደ እነሱ የሚገባበት መፍትሄ እንዲሆን፣ ምክንያቱም እንደዚህ አይነት ችግር ሊፈታ የሚችለው ኢየሱስ ብቻ ነውና ይህ ነገር ይህ ጦርነት ወንጌል ወደዛ የሚገባበት እድል እንጂ ሰዎች ኢየሱስን ሳይሰሙ የሚሞቱበት እንዳይሆን ለጤናቸው፣ ለሚበሉት፣ ለሚጠጡት፣ ለሰላማቸው፣ ለእስራኤላውያንም በጋዛ ውስጥ ላሉ ህጻናት፣ ሴቶች፣ ወጣቶች እንጸልይ። በዚሁ አጋጣሚ እንግዲህ በዜናችን አውጥተነው ነበር፣ አንድ የሄዝቦላ ወታደር ልክ እንደዚሁ በሊባኖስ የሚገኝ እስራኤል ጦር ወታደር ኢየሱስን በራእይ አይቶ ተቀብሏል። ትልቅ ነገር ነው። ስለ ሴቶቹም ብቻ ሳይሆን ስለ አሸባሪዎቹ ችግር ለሚፈጥሩት ሎኬስ ለሚሆኑ ጭፉት ለነሱም እንድንጸልይ ታዘናልና ይህንን ነገር ለማሳሰብ ፈልጌ ነው። አይ በጣም ጥሩ። እንግዲህ እንደው ወደ ማጠቃለያችን ስንሄድ ምንድነው መጽሐፍ ቅዱስ ስለመጨረሻው ዘመን የሚላቸው ነገሮች አሉ። አሁን በቅርቡ ቱርክ ላይ ከ55000 ህዝብ በላይ የሞተበት በጣም ዲስትራክቲቭ የሆነ ሬደ መሬት ነበረ። በዛ አልቀረምና አንዳንድ ነገሮችን ለማስታወስ ሞክር። እንትን አፍጋኒስታን ላይ በዛ ድህነት ላይ በታሊባን አገዛዝ ስር የሚማቀቅ ህዝብ ላይ እንደገና የሬደ መሬት ነበረ። ወደኛም ሀገር ስንመጣ ሰሜን አፍሪካ ይቷ ሞሮኮ እጅግ በጣም አሰቃቂ የሆነ ሬደ መሬት ነበረ። እስከ ሊቢያ ድንበር እንደዚህ አይነት እንትኖች ነበሩ። እንደገና ደግሞ ጦርነቶችን ስታይ ዩክሬንና ራሻ ጦርነት ላይ ናቸው። ራሻ በፖላንድ በኩል ስጋት አለ፣ የኔቶ አባል ነችና ፖላንድ። ወደዛ ወደ ደግሞ ወደ ሩቅ ምስራቅ ስትሄድ ቻይና በዚህ በኩል ከታይዋን ጋር የአሜሪካ እንትን አለ፣ በዛ በኩል ከፊሊፒንስ ጋር ባህሩን የብሱን ለማስከበር ሽሚያ፣ የጦር መሳሪያ ፉክክር፣ የጦርነት ስጋት፣ ሁልጊዜ ሰቆቃ ነው። ምንድን ነው እዚህ ጋር እንደ ክርስቲያን የምናስበው? መንግስት በመንግስት ላይ ይነሳል። ያኔ መች ይሆናል ያንተ መምጣት በተባለ ጊዜ ክርስቶስ የሰጠው ምላሽ ህዝብን በህዝብ ላይ በየስፍራው የመሬት መንቀጥቀጥ ይሆናል የሚለው በእርግጥ የክርስቶስ መምጫ ምልክቶች እየታኙ እንደሆነ አስበን ስለ ነፍሳችንም እያንዳንዷን ቀን ዛሬ ወጥተን መግባታችን በክርስቶስ በእግዚአብሔር ፈቃድና ምህረት እንደሆነ እያስብን ለዓለም መጸለይ ያለብን ነው የምንለው። እንግዲህ እኔ ሀሳቤን በዚሁ ጠቀልላለሁ። አማኒ እሺ፣ የኔ ሀሳብ አሁን ካልከው ሀሳብ ጋር ያያዛል። ኢየሱስ ክርስቶስ ስለ መምጣቱ ሲናገር ሁለት ኤክስትሪም ነገሮች፣ ሁለት ጫፍ ያሉ ነገሮች ነው። የመጀመሪያው በጣም ብጥብጥ ይሆናል፣ ረሃብ ቸነፈር ይሆናል ነው። ሌላኛው ደግሞ እንደሆኑ ዘመን ይሆናል። እንደሆኑ ዘመን ማለት ሰው ምንም ግድ ሳይሰጠውም ሲያገቡ፣ ሲጋቡ፣ ሲበሉና ሲጠጡ ድንገት ያ ቀን ደረሰ ይባላል። ኢየሱስ ክርስቶስ በሚመጣበት ሰዓት በመንግስት ጦርነት መሀል ተቀምጠን የምንጨነቀው ሰዎች ነው የምንሆነው ወይስ እንደኑ ዘመን እንደነበሩ ሲያገቡና ሲጋቡ ማለት ወንጌልን ትተን የራሳችን ጉዳይ ስንፈልጥ ነው ኢየሱስ ክርስቶስ የሚመጣ የሚለውን ብንጠይቅ በጣም መልካም ነው እና ጦርነቱ እኛ ጋር እስኪደርስ አንጠብቅ፣ እንጸልይ ወንጌል እንዲደርስ። ምክንያቱም አለማችን እየባሰ ነው የሚሄደው አይደል? ኢየሱስ ይቺ ምድር ገነት አደርገዋሉ አላለም? ሁሉም ሰላም ይፈጥሩ አንድ ላይ ኖረ፣ ይቺ ምድር ትጠፋለች፣ አዲስ ሰማይና አዲስ ምድር ይመጣል። ግን ለዛ እንድንዘጋጅ ከታመሙ ጋር እንደታመሙ ካጡ ጋር እንዳጡ በጦርነት ውስጥ ካሉ ደግሞ እንደነሱ ሆነን ለነሱ ብንጸልይ በዚህ ኢየሱስ ይደሰታል
ብያምናለሁ። እንግዲህ ተመልካቾቻችን ከኛ ጋር ስለቆያችሁ ስለአዳመጣችሁን ከልብና መሰግናለን። ከናንተ ጋር ቆይታ ያደረግነው ለማስተዋወስ ያክል ያማን ልብሶ እንዲሁም ባለረበሽ መልስ በጋራ በመሆን ነበር። ሳምንት የሆነ ፕሮግራማችን ቀጣይ ሳምንትም ካዳዲስ ሐሳቦች ጋር ከናንተ ጋር ምን ቆየውናል። እንግዲህ የሰማነው ነገር እግዚአብሔር በልባችን ያስቀምጥልን። መልካም መልካም መልካም።